ሊጠናቀቅ 10 በመቶ ብቻ ይቀራው የታላቁ የኢትዮጵያ ህዳሴ ግድብ የግንባታው መሰረተ ድንጋይ ከተቀመጠ 12 ዓመታትን አስቆጥሯል። በኢትዮጵያን ተስፋ የጣለበት የግድብ ከጀመረ አንስቶ በህብረተሰቡ አቅም ሲገነባ ቆይቶ ለመጠናቀቅ ጥቂት ጊዜ ቀርቶታል። ለግድቡ ግንባታ በቦንድ ግዢ በ8100 የስልክ መልእክት እንዲሁም በሌሎች ገቢ ማሰባሰቢያ መርሃ ግብሮች ገቢ ሲሰበሰብ ቆይቷል። የታላቁ ህዳሴ ግድብ ማሰባሰቢያ ፕሮጀክት ጽህፈት ቤት የግድቡን 12ኛ ዓመትና መጋቢት 16 የሚጀምረውን የቦንድ ሳምንት በተመለከተ ጋዜጣዊ መግለጫ ሰጥቷል። የጽህፈት ቤቱ ምክትል ዳይሬክተር ፍቅር ተታምር የግድቡን 12ኛ ዓመት በማስመልከት የተለያዩ ዝግጅቶች እንደሚደረጉ ተናግሯል። ከ12ኛ ዓመት ካቀርናቸው እቅዶች ዋና ዋና ብለን የምንጠቅሳቸው አባይ ዘመን የስነ ጽሁፍ ምሽት የሚባል ለ8ኛ ጊዜ በተከታታይ የምናቀርበዋለን። የምናዘጋጀው በተለያዩ ዩኒቨርሲቲዎች አምና በደቡብ ክልል ባሉ ዩኒቨርሲቲዎች ነበረ። ዘንድሮ አማራ ክልል ባሉ ዩኒቨርሲቲዎች ደብረ ማርቆስ እና አካባቢው አንድ ላይ በመሆን ደብረ ማርቆስ ዩኒቨርሲቲ ላይ የሚካሄድ ነው። የፓናል ውይይት ይካሄዳል። እስከ 100 ሰዎች የሚሳተፉበት። ይሄ ምንድነው ዋናው አላማው? ሴቶችና ህዳሴ ግድብ በሚል ትልቅ አጀንዳ ይዘን በውይይታችን የምናነሳበት የፓናል ውይይት ይሆናል። 90% የተጠናቀቀው የታላቁ ህዳሴ ግድብ እስካሁን ከ120 ቢሊዮን ብር በላይ ገንዘብ ወጥቶበታል። ከዚህ ውስጥ ህብረተሰቡ ያደረገው ተሳትፎ ከጊዜ ወደ ጊዜ በማደግ ላይ ይገኛል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት መረጃ እንደሚያመለክተው ግንባታው ከተጀመረ አንስቶ ህብረተሰቡ ለግንባታው ያደረገው ተሳትፎ 17.7 ቢሊዮን ብር ደርሷል። ይህ ድጋፍ አሁንም ለማጠናከር የቦንድ ሳምንትና የተለያዩ ገቢ ማሰባሰቢያ መርሃ ግብሮች እንደሚከናወኑ ተጠቁሟል። ከፋይናንስ ድጋፍ አኳያ እንዳጠቃላይ በስካሁኑ ጉዟችን 17.7 ቢሊዮን ብር ማሰባሰቡ ተችሏል። ይሄ ትልቅ ነው፣ ከቁጥር ባሻገር ነው። በተለይ ከቦንድ ተሳትፎ አኳያ የቁጠባ ባህል እንዲያድግ አንዱ ትልቅ ሚና ሲጫወት የነበረ የታላቁ ህዳሴ ግድብ ነው። የታላቁ ህዳሴ ግድብ ቦንድ አሁንም ቢሆን በተለያየ መልኩ ተሳትፎ እየተደረገበት ነው ያለው። ቤንሻንጉል ጉምዝ ላይ ቅዳሜ በ16 በአገር አቀፍ ደረጃ ቤንሻንጉል ላይ የሚከፈተው የቦንድ ሳምንት ፕሮግራም ወደ 100 ሚሊዮን ብር ለመሰብሰብ እቅድ ተይዞ ነው እየተሰራ ያለው። ይሄ እንግዲህ በመላው ኢትዮጵያ ነው፣ በሁሉም ክልሎች ነው ተግባራዊ የሚሆነው። በያዝነው ዓመት እስከ ጥር 30 ድረስ ባለው መረጃ 1 ቢሊዮን ብር የሚጠጋ ገቢ መሰብሰቡን የገለጹት ኃላፊዎቹ በ200 ከተሞች እየተደረገ ባለው ገቢ ማሰባሰቢያ 150 ሚሊዮን ብር ለመሰብሰብ ታቅዷል። አሁን ደግሞ የህዳሴ ቱር ሁለተኛው ዙር የሚባል አለ። ከመቶ እስከ 150 ሚሊዮን ብር እቅድ ተይዞ እየተሰራ ያለ። አሁን ጋምቤላ አካባቢ ነው የሚገኙት በዛሬው ቀን። ቀጣይ ኢትዮጵያን አዳርሰው ወደ 200 ከተሞች ናቸው በዚህ ፕሮግራም የሚካተቱት። ከግማሽ በላይ ከተሞች ተሄዶባቸዋል። ይሄ እንግዲህ ዋናው ዓላማ ምንድን ነው? ህብረተሰቡ እስካሁን ያደረገውን ድጋፍ አመስግነን በቀጣይ ደግሞ የጀመርነውን ግድብ መጨረስ ስላለብን በቀጣይ ሰላሙን እያስጠበቀ ልማቱን መደገፍ እንዳለበት የሚያስተምር ፕሮግራም ነው። የታላቁ የኢትዮጵያ ህዳሴ ግድብ ከፍታ ከባህር ጠለል በላይ ከ110 ሜትር በላይ የሚረዝም ሲሆን እስከ ሶስተኛ ዙር የውሃ ሙሌት ስራዎች ድረስ ብቻ 22 ቢሊዮን ኪዩቢክ ሜትር ውሃ መያዝ ችሏል። አጠቃላይ የግድቡን የውሃ ሙሌት ለማጠናቀቅ 7 ዓመታት እንደሚፈጅ የተገለጸ ሲሆን የዘንድሮውን ዓመት ጨምሮ በመጪዎቹ 4 ዓመታት በአማካኝ 10 ቢሊዮን ኪዩቢክ ሜትር ውሃ ግድቡ እንዲይዝ ይጠበቃል።